amma maakii Oromoo jedhaan maakii Oromoodha. Ganda keetii ibsachaa hin dhufneeti. Oromummaa keetii ibsachaa jirta malee. Nama kakkanatu nu nyaachisa jira. Ebaluu Baalee, ebaluu Arsicha, ebaluu Wallaggaa, ebaluu ilma Jimmaa, ebaluu ilma Iluu jedhee kaboo kuni rakkoo guddaa qaba. Kun kijibaa miti faakt. Dhageessanii jirtanii wanna jijjiiramuu qabu keessaa isa tokko wanni amma inni kaase nani dhagaama sagaleen kiyya. Dhagaama lamaan. Fakkeenyaa fi namni tokko maqaa haati haadhaaf abbaan isaa. Kun ilaalcha maalidha? Kun ilaalcha maalirraa akka ka'e beeyta? Ilma bakka kanaati yookaan ganda kanaati kutaa kanaati jedhanii akka isa duuka deemaniif ofii isaa ibsachaa jira. Oromoon kutaan 11 garaagarummaa takka hin qabu. Oromoon kutaan 11 arginee jirra. Eenyu ganda isaatiif akka falmatu, eenyu oromummaa isaatiif akka falmatu takka takka nuur arginee jirra. Takka takka ni solbeena. Yeroo gandi isaa tuqamu bahee afaan shaaqaa isaa banatan gubbaa bahee. Ijoolleen achi kaafte kaa kun waan manatti kaanii kun ofaa. Maka achaa jiru kun ofaa kaafte kaanaan. Noo dhugaadha kaa kun kijibaa miti. Dhugaadha. An fakkeenyaaf anis gandan qaba. Anis kutaan qaba. Garuu maqaa kiyya kutaadhaan moggaasee hidna sooshaal miidiyaa gubbaa. Akka mariitti gisee deemnu laa gaggabaabsaa toopika kanarra qabannee laa waliin deemna jechuudha. Amma isaa moonni jee sirriidha. Ilmi namaa tokko anis irratti yaade ni ta'a. Namni tokko maqaa haadhaaf abbaan nu baasee qabna. Fakkiin maqaa sooshaal miidiyaa kanarratti jaalannu jiraachuu danda'a. Garuu fakkeenyaaf ani dhalattuu Harargee lixaa keessaan dhufe. Xannaanis nin beeka. Garuu maakii dhiifama hojii naan gaafiin qaba. Harargeen culullee qabu, Wallaggi culullee qabu. Wallaggi culullee qabu, Harargeen culullee qabu yookaan Baaleen culullee qabu yookaan Arsiin culullee qabu yookaan Walloon culullee qabu kutaan Oromoo kamii culullee ni qabaami. Culullee jechuun abshaalaa jechuudha. Hiikkaa biraan qabu. Niin beeka. Garuu culullee dhabuuf namni tokko as biratti hubachuu danda'uuf nama kana hanqaa beektu akka hanqaan isa beeku gandummaa waan hin qabneef maqaa kana jaalachuu danda'a. Waan fedhe tokko wanni godhu garuu dhaloonni waan ati haasofitu amma fakkeenyaaf waan Oromoo waan dubbatuuf Oromoof waan qabsaa'uuf sagalee waan ta'uuf dhalootni immoo isa laaleeti fakkeenya akka isaa ta'uu barbaade. Akka gisee fakkeenya ta'u immoo culullee Baalee akka jee hin dhufne akka Oromoo jee dhufutti hojjechuu waan qabuuf. Kun immoo waan nu himteef waan sirraa waan ta'eef galatoomis hin jenne. Ayyee culullee kan jedhu san culullee kan jedhu amar culullee ni deemsisa. Umar rakkoo hin qabu. Bakka waan sirraa uu danda'u ayyee galatoomis. Noo cululleen Baalee garuu ila culullee Baalee garuu adduma isaatti mo'achuu hin danda'u. Haalli kara biraa gahaa. Maqaan kun amma maqaa gandaaf kennaa. Anfakkeennaaf sitti himan jira. Ijoolleen gandummaa hin qabnu kan jedhan kunniin gandummaa isaaniitiif yookaan ganda isaaniitiif dhaabatanii waan laalleef dhugaa lafarra jiru dubbanne nu. Kijibaa miti. Hin dhageetta. Maquma keetii laalanii ati yaada ati fidatte kuni dogongora otoo ta'e Baalee maka jedhan kana arganii ijoolleen Baalee si duuka dhaabatte. Isaam Arsii jedhee yoo dhufe an badii otoo qabaadhe yookaan yaada uummata Oromoodhaaf kan hin dalayne yookaan faayidaa kan hin qabaanne otoo fide iyyuu ijoolleen Arsiin duuka dhabatte. Amma walirratti qabsaa'u jiranitti fakkaata. Wanna kana itti himnee jira irratti dawwalaa jiranis inni kaasee irratti maqaa amma culullee jedhamu kana cululleen kun maalirraa akka dhufe innis yoo beeke hin beeka. Cululleen kun yeroo qabsoon bara 2018 keessa filannoo bara 2020tiif qophaa'u san maqaa dhufeedha. Gaafa muummichi ministeeraa innaantee feesbuuk arbanyoochi cululleeochi jedhe san maqaan kun achirraa fudhatame. Maqaan culullee jedhu kun sababa malee na bira hin jiru. Muummicha ministeeraatu nu baase Abiyyi Ahmed. Gaafa kan Jawaar Sahaalee dhaqee nuti culullee dhaabii jee Jawaar Mohaammed. Maqaa kana achumaan moggaasan. Maqaa kana takkaa gatee hin beeku. Maqaa Baalee jedhu ammoo akkanumaan bira kaa'e malee
takka gandummaadhaan oromo waameen beekuwan qabsaayaa kutaa 11 anaaf qixa አማራ ጠልናት ለምትሉ ይሄ ደህና ጭንቅላታችሁ ግን አሰሩት እኔ የአማራ ፖለቲከኞች አሁን በግልጽ የምነግረው ነገር ግን እጣላችኋለሁ ምክንያቱም ለህዝባቸው የሚጠቅም ነገር አይደለም እየሰሩት ያሉት ህዝባቸው የሚያስጨፈጭፍ ህዝባቸው የሚያስገድል ነገር ስለሚሰሩ የአማራ ፖለቲከኞች እጣላችኋለሁ እኔ አልወዳቸውም በግልጽ የሆነ ቋንቋ ሌላ አሁንም ያወራሁት ያለሁት ያው እነኚህ ኦሮሞ ልጆች ጋር ገብቼ ነው እኔ ኦሮሞ ነኝ በአላልኩኝም የወለኔ ተወላጅ ነኝ ኦሮሞ እንደም በፍቅር ወዳለሁ ያለው ሪያሊቲ ነው ግን ጅርታ ብላ ነው እንደዚህ ብላ ነው ተለጥፋ ነው ለምና ነው ምናምን እኔ ለምኛ አይደለም እዚህ ጋር አሁንም ለምኛ አይደለም ጀስት የሆነ ጨዋታ ነው የፈለገ የሚሰጥ ያልፈለገ ደግሞ የማይሰጥ ነገር ነው ምን እንደዚህ አስተሳሰባችሁ ቀየሩት እንደሰው አስቡ እኔ እነኚህ ልጆች ግን ዛሬ አይደለም እኔ ከጎናቸው ሁኜ ወይም ደግሞ ከነሱ ጋር ሁኜ ዛሬ አይደለም እኔ እንትምለው ከድሮም ጀምሮ የሚያቁኝ ልጆች ናቸው ከድሮም ጀምር የማቃቸው ሶሻል ሚዲያ ላይ ስገባ ግን እነሱ ናቸው እኔ ሳልክስ ግን እንደናንተ አይሰድቡኝም ድምጼ ሼር ያረጋሉ የወለኔ ድምጽ እንዲወጣ ያደረጉ እነኚህ ልጆች ናቸው እናንተማ አማራን ተጣላለች የምትሉ ልጆች እዚህ ጋር ካጠገብ ያማራ ልጆች አሉ ሐስና ምን አይነት እንደሆነም ያቃሉ ስለዚህ እዚህ ጋር እናንተ አማራን ተጣላለት ከማለታችሁ በፊት እቺ ልጅ ግን መታለቅሰው ለምንድነው ሌላ ቢቀር እኮ ነው والله ነው ሙላቸው የሚገርም አስተሳሰባላቸው አባቴ ሙቶ እንኳን ያለቀስኩኝ የፖስትኩት ቪዲዮው ቁን ለትግል የሆነ ለፖለቲካ አድርገውን የሚያሽራሽሩት እንትላል አባቴ ሙቶ አልቅሽ የፖስትኩት ፎቶዎች አንስቶ እንትን የሚሉት ነገር አለ ያንን እኔ አያንበረክከኝም አሁን ይሄ ልጅ ምንድነው እኔ ንጉስ ነኝ ብለሃል ሽንት ቤት አሳጥባታለሁ ነው ያልከ እኔ ደሞ እኔ ለማሳጠብ እንትን አልከው ሽንት ቤት አንተን አሳጥባለሁ እንጂ እንግዲህ ወይ ነገ አንተ ወይ ንጉስ ትሆናለህ ወይ እኔ ንግስቱኝ ይወጣለሁ ችግር የለውም እሱ ማለት እና ያለን በፎከረ ሳይሆን ግን በተግባር እንዳያስፈራሩክ ሌላ እዚህ ጋር ብሄር ብሄረሰቦች ይሄን ጨዋታ የዘረኝነት አታድርጉት እንተና ሰይድም እኔም ኢትዮጵያዊ ነን እዚህ ጋር ሳይድም ያሸንፋል አትበሉ ሐስናም ታሸንፋለች አትበሉ ለመጫወት ሁለታችንም የፉከርነው ፉከራዎች አሉ። እና ተለጣፊ ሁሉኛል እኔ ተለጥፍ ያደለም ኦሮሞን በፍቅር የምወደው ብሄር እንጂ ተለጥፍ ያደለም አጫሉ አንድ የተናገራቸው ትልቅ ነገር አለ። መቼም እኛ ሀበሻዎች አንድ ሰው ሲሞት ወይም ደግሞ ካጠገበችን ሲጠፋ ነው እሱ ያደረገው ነገር ሚገባል። እኔን ጉዳይ አይደለሁኝም እንደ ማህበረሰብ ከኦሮሞ ማህበረሰብ የወጣሁኝ ኢትዮጵያዊ ልጅ ነኝ ብለዋል። እኔም ደግሞ እንጉዳይ አይደለሁኝ ወይም ደግሞ የእንጨት ስብርባሪ አይደለሁኝ የሰው ልጅ ነኝ ከኦለን ከወለን ይባላል የኔ ማህበረሰብ ማውቀፈልጋችሁ ብሄሬ ወለኔ ነው ኦሮሞን በፍቅር የምወደው
በጉርብትናም ደግሞ ጎረቤት ይሁን ነው እንጂ በሌላ ነገር አትዩት። ስለዚህ የጨዋታ ብሔር ብሔረሰቦች ከኔም ጎን ከሰያም ጎን ቁማችሁ ግን እንትን ብትሉ ችግር የለው። እዚህ ጋር አንድ ሰው እንትን የምልሰው የፈለገውን ነው። በብሔር ብሔረሰቦች በጎጠኝነት በዘረኝነት መቼም አላህ ያመጣው ይሄ ዘረኝነት አለ። አስባችሁ ከሆነ ተሳስታችኋል። አሁንም ለአማራ ልጆች ለኔ ላይ ያላችሁ ጥላቻ፣ ለኔ ላይ ያላችሁ ታቤላ እኔን ያጠነክረኛል። በእናንተ ፊት ግን ምን አይነት ልጅ እንደሆነ እንድታቁ ይረዳል እንጂ እኔን ግን አያሸመቀኝም። ደግሞ የምሸመቀቅ ልጅ አይደለሁኝም። ገባችሁ አይደለ? ብዙ ብሔር ብሔረሰቦች አስና ምን አይነት አስተሳሰብ፣ ምን አይነት አመለካከት፣ ምን አይነት እንትን እንዳላት ግን ጠንቅቀው ያውቃሉ። እኔ ለኦሮሞ ልጆች አላስረዳቸውም። ስለ ኦሮሞም ለእኔ አታስረዱኝም። አማራን ትጠላለችው ይላላችሁን? አማራን አልጠላም። የአማራ ፖለቲከኞች ግን እጠላችኋለሁ። የሚያረማምዱት ነገር ትክክል ስላልሆነ በተለይ እቺ ቢጫ ጸጉር ተቀብታ ቢጫ ጸጉር ጸጉሯ ቢጫ ቀለም የተቀባችዋ እስኪ እሷ የምታረማምዱ ፖለቲካ ትክክል ነው? ለአማራ ህዝብ የሚወክለው ነገር ነው? የአማራ እናቶች የአማራ አባቶች የሚወክለው ነገር ነው የምታረማምደው? እሷን ለምን አታስቆማትም? እኔ ግን አማራ ጨፍጭፈው በለው ቁረጠው ምናምን የሚል ስራ አልሰራም። ለምን አደግፊንም ስትሉም እንድ በምን አይነት ልደግፋችሁ ነው ምላችሁ? እናንተ ኢትዮጵያዊነት ሳይታይባችሁ እኔ ደግሞ ከእናንተ ጋር ኢትዮጵያዊነት መሆን አልችልም። ምክንያቱም እኔ የራሴ እንትን አለኝ። አትደግፉኝ፣ አልደግፋችሁ። በኮሜንት ገብታችሁ እኔን አትንኩኝ፣ አልነካችሁም፣ አለቀ። የኦሮሞ ልጆች በጣም በጣም እጅግ በጣም አድርጌ አመሰግናችኋለሁ። እኔ እንት በቃ ቢያንስ ግን እሱን ራሱ አለንታነታችሁ በአጠቃላይ ብሔር ብሔረሰቦች የእውነቴ ነው ምላችሁ አትግቢ አትጫወት ያላችሁ የላችሁ አይዞሽ አለን የሚለው እንደ ወላሂ ላዚ ምን እንደምል አላውቅም። በጣም ነው የማመሰግነው። ስለዚህ አሁንም ሰያ አትፍራ፣ ወንድ ልጅ አይፈራማ። እየጥ ማለት ኢፍቱ ወደኔ ታቀይ። እንኳን ደህና መጣሽ። ይኸውልሽ አንድ ነገር ልንገርሽ። በመጀመሪያ ደረጃ እኔ ኦሮሞ ስለሆንኩኝ ሳይሆን የኦሮሞን ትግል የምደግፈው ኦሮሞ በስነ ስርዓትም በታሪክም የመገፋት ታሪክ ስላለው እውነት ስላለው ብቻ ኦሮሞን እደግፋለሁ። ኢቨን አማራ በሆነ እውነት ስለሚያስደስተኝ ኦሮሞን ነው የምደግፈው። እንደዚህ የሚሉሽን ሰዎች እንዳትሰሚ። በመጀመሪያ ደረጃ እንደዚህ የሚሉሽ ሰዎች ኢትዮጵያ ሉዓላዊ ሀገር መሆኗን እያወቁ አንዴ የራሽያን አንዴ እስራኤልን አንድ የኤርትራን ባንዲራ ይዘው እየወጡ ብረሳሽ ቀኝ የትርሳኝ የሚሉ የሚያጎበድዱ ሰዎች ናቸው። አንቺን ተለጣፊ አንቺ ምን ለማለት የሚፈልጉት? አንቺ ተለጣፊ አይደለሽም። ተለጣፊ የምትባየው ከኢትዮጵያ ሀገር ውጭ ላለ ተለጣፊ ስትሆኝ ነው ባንዳ የምትባየው። አንቺ ኢትዮጵያዊ ነሽ፣ ሀቅን የተከተልሽው። ማንንም እንዳትሰሚ። የኦሮሞ ልጆች በተቻላቸው አቅም ከአንቺ ጎን ይቆማሉ። የሰው ልጅ ማሸነፍ የሚችል ሀሳብ ካለው በሀሳብ ይሟገታል፣ ይናገራል። ማሸነፍ የሚችል ሀሳብ ከሌለው ግን አንቺን አንጓጦ፣ አንቺን አሸማቆ፣ አንቺን ተለጣፊ፣ አንቺን በራስሽ ኮንፊደንስ የሌለሽ ብሎ ከጨዋታ ውጪ ለማድረግ ይሞክራል። ይሄ የተበላበትና ድሮ የቀረ ፋሽን ነው። አሁን ላይ አይሰራም። 21ኛ ክፍለ ዘመን ላይ የሚሰራ አይደለም። የሰው ልጅ የሚያምነውና የሚከተለው በአይን የሚያየውን ነው እንጂ በአሉባልታ በፕሮፓጋንዳ የሚሰማውን አይደለም። እንደ እውነት ከሆነማ ኦሮሞ አራጅ ነው፣ ኦሮሞ ቆራጭ ነው፣ ኦሮሞ ደም ጠጪ ነው እያሉ በየቦታው በየሶሻል ሚዲያው የኦሮሞ ስም ሲያጠፉ በአይናችን አይተናል። ነው በአይናችን አይተናል። ግን አይደለንም። ቢሆን አንቺ ትከታያለሽ፣ ኦሮሞ ፖለቲካ ትከታያለሽ። ኦሮሞ እንደዚህ አይነት ማህበረሰብ ቢሆን እውነት ለመናገር እውነት እውነት ለአንቺ ለራስ ስጋት አይኖርሽም የሌላ ብሔር ተወላጅ ስለሆንሽ። ግን አይደለም ቤሳ እሺ ውዴ፣ ስንት ሰዓት ነው ያለሽ? ውስጥ የዚህ ላይ 1600 ሰው ስላለ ያው ተናገሪ። ያው ባለፈ አንቺ በተጫወትሽበት ሰዓት በዚህ በኩዌት 10 ሰዓት በእኛ ደግሞ በኢትዮጵያ ሰዓት አቆጣጠር የበናት
በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ማለት ነው። ባረቦች ባለፈ ልክ አንቺ የተበታጫወሽበት ሰዓት 4 ሰዓት ነው አይገባሽው? በኢትዮጵያ ቀደም ብለሽ ነው የገባሽው። እኔም የምገባ ቀደም ብዬ ነው። አ? ስንት ጨዋታ አለ? 3 ነው? ይሄን አል ጨዋታ አላለኝም። እንጫወት ብቻ ነው እንደምንጫወት ብቻ ነው እንትን ይሄን አል ጨዋታ አላለም አላለንም አላለኝ አልተነጋገርንም። ያው እሷ ኢሲያባያን ላልናል ለላናል አርጌንጅራ አንቺ ተለጣፊ ማልማል ጀጠኒ ይርከቱ ደጀጠኒ ወነህን ታሬ ሲት ሄሮ ዱበተን ባይ አርጌንጅራ ከናፉ የሮ ጌሚ ካከነሞ ኢሼቱ ከዳበቹ ከምነ ዋንጀጤ ያዱፍ ዋላቲ ጊፍቲ ከባቲ ቆፎሶን ተይኒ ጊፍቲ ዩቶን ከባቲን ታብታቢ ዳንዴምቴ ኢንተለተነ ጀጀቤ ሱቀብደ ኢሼቱ ከዳበቹ ከምደ ጀዴ ዋያዱፍ ቦሩ አከለኮፍሳ ኢትዮጵያ ሀልካን ኬሳሳ አፉር ኬሰት ጀቹዳ ሁንዲኬና ሀፉን ከቡኒ ተለተነ ጀለ amma si yoo isin moo himtee nu maarra sani beeyte akkanatti isaan abdattee isaan akkana godhanii maarre saniifu nuti nama nu kales wanni jee nuti immoo mataa ol qabachiisna malee mataa gadi hin qabachiisnu akkasuma. Okay maayiki galatoomi ihite unkaan basalaam maxabada maayiki yenyaa ka anchi goni machee naa yaa anchi kibraalle inda oromoo taga inda silxee mnaamin aadallam በጣም ሰፊ ቦታ እንሰጣለን ማለት ነው። እንደ አንቺ ሰዎች በጣም ብዙ ክብር አለ። ኡማኒኬ ነው ማን ኦሮሞ ወራ ሙጫዮን ቱዮ እንጂ ፈታንቴ ኦሮሞ ቱ እንጂ ፈታን አከሲ ቱባዳ ማሊፍ ጀናን እዚናማ ተለጣፊ ጀረንቱ መቃንቴ ማሚ ፊጅራ ኦሮሞ ቱ ቢረዳ በተጀረሜ መቃኑ በየጅራ ዋንደንዴን ሁንዳን ዋን ጉዳና ሙጨቲታና ኦሮሞ ዮ አክጅሩን ብረዳበቴ ማይክ ያከጋፈስ ይሰን ይወዱፈ ታብታቢን ቆፍቲ ኢንሰቀል ታብታቢን ቆፍቲ ጀቹል ኩኒ መታን ኢሳ በርባቺ ሳዳ ኢሳ ካናፍ ጀቻ ሁንዲ ከሰኑ ውራና ፊና ወራ ማቃ ኦቲ ሚሊየነ ጃሃታ መጀተኒ ለካታንሰን ኢሲን ሚሊየነ ጃሃታ ማሰንከሳ ሚሊየነ ኩዳኒ ኦሮሞ ኪስፓርዲ ጫልቲ ጀቹ ኦሮሞ ዘባዲ ኦሮሞ ኪስፓርዲ ዘባዲ ዱንጀ gara guuttattee oromo du'ee jettee tiniin akkasi qabsaa turte kana akkasi ingiliffaarga no cululleen ingiliffaarra ba'e sa'a afurtti akka qabdu sin gargaarrauma aye ingiliffa eessaa fuudhaan afaan biyya kanaati yoo itti hime malee itti hime aye wala ti lisa fan oromo tin oromo ningili famal go ti afan araba tin mi isamati wala afan ningili fan najeta afan arabi fa arabi fa afan arabi ashra yani barabnya yani ashra arabi fa arabi fa ashra arabi fa kalisni barbadani sa ashra no عالم يا اقوانا يا اقوانا بكره البنت هادي الاسم اف 2 يولني تاغاي بكره في الليل على الساعه 10 عند الجيم يعني هي تلعب مع واحد رجال واحد ثاني يعني اللي في عندكم حتساعدوا حتوقفوا جنبها هذا الكلام شكرا لكم ولكلكم አንልለ አፋን በየካናቲን እትማ አዱኛ ናደገ ቱታባ አዱኛቲ ሄርዚሊሽ ቪልኮመን አለስ ኡና ክርስቲያን ሻዌ ሎይቴ ቪ ሃቨን ሞርገን ዲስትሪክት ተርሚን ነው መካፈል ነው ነገ ፈዳ ሲናፋን ጅራ ዮ ሲንደገ አዱኛ ናደገ ቱ ቪ ሃቨ ሞርገን አይነሽ ቢን ማይነ ሽቪስተ ኢፍ ቱ ሃድ አይነሽ ቢን ሚት አንድረ ኮሊገን dann wir haben alles um 10 Uhr in Europa Zeit in Ethiopia Zeit wir haben 4 Uhr als diese Termin wichtig zum diese kommen wir machen jetzt eine Ladung für alles kommen alles bitte tippen und was wir haben alles Löwe Fisch Auto Motor egal okay. bitte nicht vergessen, Atomen,
ሞገን ኡምሰን ዋ ሻርክ ጌት ሎ ሲንገርጋን ቢቫርቴን ዲቬጅቢል ቱ ቪሆቨን ዚ ሙስተስ ስፒል ጌቪነን ፊለን ዳንከን አለስ ሱሚ ሆረን ፋርቲክ አፋና ድምበይተኒ ገሩ ነመደገ ፈቱ ጅራው ጆለስ ኬሰ ጅርቱ አፋን ቢየከና ደገቱ ጅራ ለሊ ረባያ ቢታም ተባ ዱኛ ኢንተርናሽናል ይማንተ አፋን እንግሊሽ ማይ አፋን እንግሊሽ ይቲንረኑ በይ Okay, ya akwani na zai limkan da mutum kuma bin ta yo tai ba ni duk badaga ali ingili fatwa be tarani ingili ba mai kina duk ba ingili fatwa be chayo everybody guys look good no better do but he said that ይዛብየ ነገር ጋሪ ሃዋር ዩጄት እንዳበደ ይትኩሚጋ አማ ላፋን እንግሊሽ አምሞ እስኪ ስፒክ ዶች ወንደ ኦኬ ኦኬ ሄሎ ወሪ አግሪ ዋን እንግሊሽ ወሪ ያ ቢየ ጌም ኢፍቶ ጋይ ኢዝ ናም ጀርማኒ ኢፍቶ ዮሎኒ ታ ጋይ ቢሊቪን አ ፌደራሊዝም አ ዲሞክራቲክ She is struggling for Oromo people or another nations so that we stand with she. We have lion or shark. We have everyone we want to give for she. Thank you so much, everyone. Oh, what are you American? Look at you, fly, you know? Okay. By the way, just I wanted to tell you, by the way, I wanted to tell you something. English is just a language. It is not the measure of knowledge. And then morali mukanna mari ande. Yes. Go bas. Yeah. I just malaka tebeta. English is just a just a language. It is not the measure of knowledge. Jechun malaka tebeta. Afan ingilifi. Just language afani male bekum samiti akuma afano romo bektu akuma bakani beita mali arabi fabetu kana afani male bikabran dubatte khana chala kam ingilifa na mis malbar batre gota ko sette amane sende ingilifa malbar batre ingilifa mister omar kondiro omar kondiro america bulchu sene nyumakan eh nyumakan ka america bulchu eh en ኤኑ ካሜራ ካሜራ ቡልቹሞ ኤ ባይደን ኢሙ ከይሰ ድረጅሩ ጀታ ጋር መከቡልቻ ጅሩ ጆ ባይደን አባ አቲ ባይደን አቶ ባይደን ይታሶ ይቴው እንዴ ሞራሊ ሞርሙ አንጫለ ያ ኦኬ አንቺ ደሞ ወለኒውን ያው ቀጥይ السلام عليكم ورحمة الله وبركاته يولا من قلال شبه من عليهم فيامكم تيغن الحمد لله هي الفر يفري مع الجنين ان الهونيت كيس هل ما هم بلوتن عرصات عد ما هم ليبات كبو بلوتن ان الهونيت ان ياهم قوانقو بحال تاريك علينا اهم ان الهونيت تقلن ينجا يقتلان تقلن يال يقتلانيت ማኪኮ እዚህ ጋር የኦሮምኛ መዝሙር የሚዘምርልኝ ያው የኦሮምኛ መዝሙር የሚዘምር ወንድም ያለ እዚህ ጋር ሙባረክ የሚሉትን ሩክስት ልኩልሻል ከመውጣቴ በፊት በኦሮምኛ መዝሙር ተዘምሩልኝ እንደወጣ ፈልጋለሁ ሙቤ ካለ አንድ ቁጥር ጻፍላት እዚህ ጋር ሙባረክ ማለት ነው ሙባረክ ሸለሙ የሚለው ልጅ ገስት ከላከልሽ አስገቢው ማለት ነው ስለዚህ እኛ አሁን አማርኛ ነው ወይስ ሰማማ በአማርኛ ነው ሙባረክ ሸለሙ እዚህ ጋር አንድ ቁጥር ጻፍላት አለ ማለት ነው አዋን አንካለክ ናው ሙቤ አበባ ካለ ኦሮሚያ ክልል ግራይ ምን ተዘምሪ ነው እቴ ሀ ግጥም ማደር ነው የሚዘምር እኛ በጣም ጎብስ ሙቤ ካለ የኛ ጥራችን ላይ እንትኛውንም ቋንቋ ማውቂ ሊያር ይፋዱ ጄኔራል ዱበት ኤቨር ኦኬ
የምታቁት ሙባረክ ሸለሙን ሁላችሁም እኔን የምትከታተሉ ልጆች ታቁታላችሁ። ቀደምኛ ጋር በተደጋጋሚ ኦሮምኛ መዝሙር ሲዘምር የነበረው ልጅ ግን ሼር አድርጉለት እንዲመጣ። ቀድም አስገቢኝ በያት እያለ ነበረ። ባላየ መልክ ነው ያለፉት፣ ምክንያቱም ጨዋታ ስለዘምራችሁ ማለት ነው። ስለዚህ አሁንም ተናገሪ እሺ። ወለኔ አሁንም እኛ በሉትን ተለጣፊ ሉና እንኳን እኛ ታድም ከልህ ሊጠፍ ነው በሉትን እኛ ባህልኛ ታሪክኛ ቋንቋኛ ቀይ ሽንኩርት ሙባረክ ጋ ደውይለትና እንዲመጣ አድርግ። ቋንቋኛ ባህልኛ ታሪክኛ እያጭናን እነ ለሆነት እነቸን ገሰብቸ ትኛ ግን ቃደናን ሁሉም እኛ በሉትን ጌስንገ እኛ ተሊጠፍና ምናም ተሊጠፍኩማን ሉናን ሰብቸንገ ቢያንስ አቲሩት አለም ነው ምን የሆነ እኮ በሉትን ቢያንስ ተሬር የቃነን ኩማን ግን እንዦት አለብኩም ቢያንስ በሉትን እነ ለሆነየት እኛን ልፍር ነው የፈሬነም አልጨኝ ነው ስማህማን አለን እነ ለሆነየት ሁልም አሁም ጊዜ ቂሉት አለብኩም እና ጨርሻለሁ። ያው ስላወቁ እነሱም አውሪ ስላሸኝ ነው ማኪኮ። ስለዚህ አሁንም እኔ ያልኳቸው እኛ ታሪክ ባህል ቋንቋ አለን፣ አሁንም ትግላችን ይቀጥላል። ተለጠፋችኋል የሚሉ ሰዎች ደግሞ እንዳል ተለጠፍን ማወቅ አለባቸው። ይህን ነው ያስተላለፍኩላቸው። ስለዚህ አንድ ሰውን መውደድ አበጋዝ የትኛው መዝሙር ነው የሚችለው እሱ ያ ቃል አሁን ይዘመር የተባለ ኦሮምኛ መዝሙር በቅድም ሲዘምር ነበረ። ሙባረክ ሸለሙ ፕሊስ ሼር አርጉለት። ሙቤ እዚህ ጋር እስኪ አንድ ቁጥር ጻፍ ካለ ቅድም ነበረ በተደጋጋሚ አስገብኛል። ኢፍቱንቱኒ ኒቤታ የውፊ ፌስቡክ ረት ነማ ኡመታ ኬኛ ጭና ላበቴ ሲል ዕለቱ ወለኔቲ ኡመታፍ ሰገሌ ተው ቱርቴ ኡመታ ኬኛ ጋፋ ክስት መነሂዳ ጆዋርፋን ኖሊ ቦያ ቱርቴ ኖሊ ዲማማ ቱርቴ አረሞ ጌመን ተበደቴ ጊዜ ነፋካቱ ረዱ ላጅረኒ በቃ ሽንቲ ቤቲ ከኘ ሲጎና ጢፍታይ ኮቱ አቲ ኦሮሞ ሚቲ ማሊ ፈከነታተ ምናምን ጃኒ አረብሳ ጅረኒ ኑቲስ ናምኒ ኑቲ ርከቴ ኖሊን ቦያ ቱሬ መታ ገጨብሰቴ ዴሙ ቀቡ ተበ ኢሲን ተበቱ ሰኒ ተበቺ ስናኒ መታ ውልቀበቹ ቀብዲ አከረት ዱላኔ ድሞ ኩፉ ይንቀብዱ ዋን ጃሙራኒ ከናስቱፍነ ዮደንዴሴ ኮቱ ፑሽ ጎዲ ቦሩ ኢፍቱ ኮመልሽኝ ጃወቶ ተኬና ኩመለጋ ቤንታን ሰይሮ ረባ ቦጀደሙ ተኮሊን ቦሮ አከ ለኮፍሰ ኢትዮጵያ ቲያልከን ኬሰ ሳፉሪት ጌሚ ካምቢ ዋኑ መቀቡ ያ ሳፉር ሙቤ ከመጣ የውልክ ለማኪ ወይ አበባ ላክላት ወይ እዚህ ጋር አንድ ቁጥር ላክ። ሙባረክ ሸለሙ ካለህ ማለት ነው ካለህ ማለት ነው። አገስ ያን አሰቦ ይፈሞጂ የምትጽፉ ልጆች እኔ ወንድም ልጅ ስለማቀው ሰው ሙባረክን እንትን እያደረጉ እየጻፉ ነው፣ ግን እሱን ላገኘው አልቻልኩም። እስኪ ሙቤ አንተ ከአንተ ከሆንክ እኔ ነኝ በለኝ፣ እዚህ ጋር ማለት ነው። እኔ ነኝ በለኝ እና ከዛ እነግራታለሁ። የሆነ አበባ ነገር ካለ ይላል ወይ አበባ ነገር ላክላት። ቅድም ነበረ እኮ ቻርጅ ዘግቶበት ይውጣ አላውቅም። ገስቲ ሄሰጅራ ነገር ሬ ነው ይላል
እስቲ በገስት ውስጥ ና እያሉ ነው የምፈልገው። አደገን ሰፉን ቤቱ አደረዳ በማይፈል መዱቀሮሲ አብዱሰባዮሚሌ ዱቤኩ በርሾሮ ካው ከናፍ ጀራ ጀባቱ ይሬፉም ነቀባን ጅባ ተፈልመቱን ሚቲ ፈርደኬና ሂምቤኩ በሬቸኒ ጋፈ ጋሬን አደዋ ጋፈ መቀሌሳኒ ገሜሳ ኮይ አባ በራማ አባ ቡሉ አባ በርዳ ዞሪ ፈርደቂ ኮሜሲ ሆ ከቀሬሲ ጋቸነ ኬቪኒዚያ ማሰባ ማኪዬ ዮ ደንዴት ጉርባ ሎዴ ጀደሙ ቶኮ ኖፍገልችሜ ይፈሙ እጅ ቆሜ ኦፕሲ ኦፕሲሜ እንዴ እያስገባሁት እኮ ነው። አልገባም እንዴ? አልገባም። እዚህ አራታችን ብቻ ነው ያለ ነው። ኖሮ ኮ ነማካ isin kabajna gootonni oromoo haga ammaa jiran kunniin kan waareeggamaa jiran eenyummaa isaaniitiif oromummaa isaaniitiif malee ganda isaaniitiif akkan taane hubachuu qabdan. Gandaanis otoo deemneyyuu gandi kamiyyuu kan hoogganamuu qabu goota isaatiin malee kashlabbee fi waa'ee saba isaa yookaan waa'ee ኡንፈ ኢሳት ዩካኒም በኒ ኡፈ አንገ ያ ሙባረክ ሸለሙ ማቶልሻል እዚ ጋ እንድትጽፎልሻል እስቲ እዚ ጋ ቆይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ሰላም ወራህመቱላሂ ወበረካቱ። ማኪ አከም ነጋይር ተሚ ጀርታ ፈያዳ ፈያ አልሐምዱሊላህ ነጋም አልሐምዱሊላህ እንዴት ሰነጉማሚ ጀራ ጀራ አልሐምዱሊላህ ና ኑጅራዳ ምንድን ነው እኔ መግባት የፈለግኩት እኔ አንድ የወለኔ ተወላጅ ነኝ። የአስና ወንድም ነኝ። ወንድሙ አለ እና እኔ የመጣሁትኝ በዚህ አጋጣሚ አንድ ነገር ማስተላለፍ ፈልጌ ነው። የኦሮሞ ወንድሞቼ እህቶቼ፣ በማንኛውም አይነት ኮንዲሽን አንድ ሆናችሁ ስትቆሙ ነው የምታምሩት። አንድ ሆናችሁ ቆማችሁ ያመጣችሁትን ለውጥ የምታመጡት ለውጥ ስትቆሙ እንዴት እንደሚያምርባችሁ በደንብ የሚታወቅ ነው። ጀግኖች ናችሁ። እኔ ሪስፔክት አለኝ። ሁለተኛ ደግሞ ፍቅር የሆነ ማህበረሰብ ነው። በውስጡ ኖሬ አውቃለሁኝ። በአምቦም፣ በሰላሌም፣ በሀረርም ኖሬ አይቼዋለሁኝ። ብዙ ነገር የተጠቀምኩበት የተማርኩበትም ኮንዲሽን አለ። በጣም በዚህ አጋጣሚ በጣም እንደምወዳችሁ መግለጽ እፈልጋለሁ። ፍቅሬን ደግሞ አንዴ መዝሙራችሁን ዘምሬ መግለጽ እፈልጋለሁ። እዚህ ጋር አንዳንድ የፊንፊኔ ነዋሪ የኦሮሞን መዝሙር መዘመር እፈልጋለሁ። ልገልጽላችሁ እምፈልገው በዚህ ነው የምችለው ማለት ነው። አባ ዋከም ጀተነጌ አስያዲ ኦኬ ቆያ ዘመረሙ ታዬ ኦሮሚያ ኦሮሚያ አዳሴና ጉዳ አንዱ ኦሮሞ ተገልመቲር ነገዳ እቼ ይራፍ ሴራ አዳ ጨርቄ ሁዳ በላቱ ገበቱ ነገር ሙይቶራሊ አላባኪል ቀምኒ ገማኒ ገማዲ ኦኩ ደቢ ፈኔ ነጋፍ ዲሞክራሲ ተበሮና ሙማ ሚሶ መምሲሳ ጉዲና ተጠማ ኡመቶታ ዋጅኒ ጃለላ ፊቶኩማ ወቢ ጅሬኛቲፍ ቦኒ ከዮጂማ ኢረገም ደፋኔ
كانوا أبناء ورغم يا دليسي دقاقي جبتوه فاجي سنجالة دا جراد ماتيس إيهو ياو إنيام ريسبيكت رغان بطعمنا منا كبراتو ياو يولاني تولا جوج واني سان كان جيب وبلي سايسيتي جالا نسنيف قبو كابجا نسنيف قبو فارو علابا أورومو أوروميا فارسيتين يسنيف كابجان يسنكاب يسنغرسي ساجي هاغالة تومو تنين نيكا بجرا نيام الناكا برات شوالا نيام النودات شوالا بتاما نام سكنال ما يجي سير بيرا سير بلينو سير بودين وان هوندا فوسين هوندي كيسنو غلطو ميسين جناي جولن رومواس كيس جيرتن انتليتن بورو اكل كوفسا سا ايتوبيا تيجچودال كان كيس سافور رتي غربان كانن درا كماكي وجين ول تبچا توري يو كان ماكي تي افام بنوداف كيالا توري سيد وربابو جدم كان وجين جيمي بدا كابتي جيمي كان رتي جولن رومو هوندي كيسنو اكيناس ني جني ام سيسنيف ام سوبر بانا بورو حال كان كيس ستي اكل كوفسا ايتوبيا تي سافورتي اكنا ورري جيفتي كابدن جيفتي دان انتلتنا جنا جابتشو دان ورري جيفتي انقبن امو تاب تاب دان يو كان دي گرس شيف كابنو جالال شيف كابنو اگر سيسو كابنا جنن وايا نوفي شيف كدابن نايسين جالال نايسي كابجنا هند كيسنو حال كان غاري سنفاتو حقا ما كرا تكنشاري دان يو كان كرا غازيت السمان كسي ولين توري اني سامي جدما كرا تكنشاري دان يو كان كاميرا مانين عبدي أحمد كلو ليفي أكو مارغيتان برنامجي كان غوتوتي كان درسا جيرتو ماكي اورودا حاجا ما وان داوتنيف غلطو ميسن جننا هل كان غاري سنفاتو كبروانا كبروان تملكاجو تشاچن يا اسكاون ستملكتو تينبرو يا تودا جواننا يا هتاچنن يا يولينون تاغاي يولينون تاغاي يمسلنيال يهفتون يولينون تاغاي جيم بروغرام ياسنادان ياستواوقنو نغا كمشتو 4 ساعات لاي تلك يي جيم چاوتالات ሁላቹን በታብታብሚውን በጌሙ ላይ ያላቹን ጊፍት በመስጠት በሁሉም ነገር እንድትተባበሩን በአክብሮት እንጠራቻለን መልካም ድል መልካም ጨዋታ እንዲሆንላት ኮዲው እንመኛለን ሀግና ስናይት ሁላቹን በጣም ኖዳቻለን በጣም እናከብራቻለን ማኪን ደንዘዝ ብላለች መተኛ ስላለባት ወየ እቀየሳለው ሁላችሁንም ሰላማችሁ ይብዛልኝ ይያልሽ ወደ ጎን ወደ ግራ ወደ ሰሜን ወደ ደቡብ ወደ ምስራቅ ይያልሽ ቀየሰት ያለሽ ሀብናስ ናይት ሀልከን ጋሪ ሲንፋተው እንዲከሰኑ ባይ ሲንጫለና ባይ ዶክተር ኢላማዱ አቡ ይሰቲን ወርማች እመች እኛም በጣም ነው ምን ወደ በጣም ነው እናታውሩ ያው ከኛ ከኛ በላይ ስለኛ ታውቃላችሁ ኦሮሞ አቃፊ ነው አይዛችሁ ባለንበት ተቀማ አንቺ ጋር አይዞሽ አትፈርጂው ሳይድ ብዙ ጉልበትም የለም አይዞችሁ ሳይድ አንቡቻ ነው ዝም ብሎ ታምራቱ እናሰልፋለ ያ ቸገር የለውንኛ ማኪዬ አንድ ነገር ማለት እንፈልገው ከመውረዴ በፊት እኔ እንደ አንድ ወለኔ ተወላጅ የኦሮሞ ልጆች የወለኔ ማንነት ጥያቄ ላይ ከጎናችሁን የምትሆኑበት ኮንዲሽን ብዙ የኦሮሞ ልጆች በትዊተርም በተለያየ ሚዲያ ላይ መልስ እንዲያገኘኛ ጥያቄ ከጎናችን በመቆም ብዙ የኦሮሞ ልጆች ሁለታ ሁለውልናል የኦሮሞ ሁለታም አለብን ትልቁ ሁለታ እኔ ከልጅነቴም ጀምሮ ምናልባት ራቼ አብረንም ያሳለፍንበት ኮንዲሽን አለ አሁን እንዲያውቀኝ አልፈልግም ራቼ ጋር አብረንም ያደግነው አልፈልግም በደም ባቋል ራቼ ነው ያደኝ ነበር ራቼ አሁን እኮ ማርሲ ጫፈር ያለ ነው ራማርሲ ቱን ፋብሪ ነጭ ፈጅረ ወላይ ሶሪ ጋይስ ማሊ ዱፓቱ ማሊፍ መናኪ ምን ደምቱ ማኪ ነጊያ ጋፈዱ መታ አከምጭርቱ ጆዳር ዶላር ሲቲ በተና ነው ለት ቪዲዮ ባያትልያ ከዶክተራት ትንዶካቲኒ ቪ ወይ አኒ ዶሚጀቱን ጅሩ
نو سربو تزامي ما سكانتا ما تقالينك سري ده جرولي سودا فيامو وهي سودا سودا دولارا ستي بتنانو لين ما نا دولارا غير بتنانو ناس كبرتني كلام سودا أي سودا لينتي سيانيات جبيلو تكو يا جبيلو تهو دا جلا كان نمانيا تونو كيسا جرا يا جبيلو تكو يا جبيلو تهو دا جلا كان نمانيا تونو كيسا جرا مالو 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 አይ ከርበዚ አጋጣሚ ቻኮሌት ነው ያበቃሁት ጓደኞቼ ታስ ያበቁ ለጅነት ነው ወላሂ ሰው ላይ ያነሳው ያከረደም ታንታ ይታ ሪያሊቲ ነው ማኪ በቃ ኦሮሞ ራዚያ ለምን መጣልኝ ማን እንደሆን ክሊንገርክ ጽፎላል መልስለት እቀየ ስሜን አልናገር ማን እንደሆን ክሊንገር ቴኳንዶ ተሰራ ነበር በቃ ዝጋው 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 አውቃ አውቅ እኔ በውስታውሩ የምልክ ስለማቅ ነው ኦኬ እዚህ ጋር ስልክ የሚዲያ ነው እሺ ኢልማ እኮ በቃ ደንብ ያስልክ ማክሊት ነጋና ሁላ ሰላም አለይኩ ሙባረክ አይ አስሊኩ ሙባረክ አይ አይ የዘን ታባት የዘን ትሪዮች አባት ነው ያለው ለማቀው አሰ ማና ራቹ ሞ አው والله አሁን በጣም ተራርቀን ያለ ነው ማለት ረጅም ጊዜ ነው እኔ ከወጣሁኝ ሌላ ቦታ ነው ዶብረን ጅራ ዶብረን ነው ጀዳኒ እኔ ካተው ለገሪ ካተው ለገሪ والله ሲባቶ ወጋቁ ደሸንዱራ ራጁ ቀማም ዘውታት ለዳፊ ራጁ ትሪታት ወለኔ ፈይራ ነው ቀማም ዘር ራጁ ግን ገርመኛል እንዴት አገኘኝ አንተ በድምጽ አልመጣልኝም ይገርማል والله አንተ ብስኩት ቤት እየመጣው ነበር አይራጉት ለጓደኛ አረበና አቱ አፍር ከተል ከተል ካሁንም እሺ ለማንኛውም ማለት ነው ወዳጃቸዋለሁ ሁላችሁንም ስላገኘሁሽ ደስ ብሎኛል ራቺዬ በጥፌልሽም ከዚህ ቤት አልመለሽልኝም ደስ ብሎኛል እዚህ ላይ ብለሽ ስላገኘሁኝ አውራለሁ በቃ እናወራለን ችግር የለም ስልኬን አስቀምጥልሻለሁ አስሊ በጣም ማከብረ በጣም ወንድሜ ቴንክ ዩ ለህቴ ድምጽ ስለሆናችሁ ህቴንም ደግሞ ስላገዝ ለማገዝ ፍቃደኛ ሆናችሁ ከጎኗ ስላበረታታችኋት ማኪዬ ባዬ ከበጀ ጉዳን ከባ ሲኒፍ ሲኒንጃ ለዳ ሰላም አለይኩም ወራህመቱላህ ወአለይኩም ሰላም ወራህመቱላህ ወበረካቱ ችግር የለም እሺ ኦኬ በቃ ይፍቱ ይያጎ ይራ ይራ ታዲያ ንገኝ ነኝ ቆይ ኦኬ ባይ ዝምብራ ነካ ግን እንቺን ታለበል ግን ተለቀቀ እ እናለ ሁላችሁም ገለቱኝ والله በጣም ነው ማመሰግነ ሁላችሁ ከጎኔ ሆና ተላበረታችሁ በጣም አስሊም አለን ሁላችንም አለን እሺ አይዞሽ ኑሮልኝ ኑሮልኝ በጣም ነው ማመሰግነ እሺ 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 በጣም ነው ማመሰግነው ቻው ሰላም አለይኩም ወአለይኩም ሰላም ወራህመቱላህ